ልጆች ልጆች የመጮቻ መኪና በእጃችሁ ለመቆጣጠር አልማችሁ ታውቃላችሁ ህልማችሁን እውን ልናረጋው በእጆ የሚቆጣጠሩትን ምርጥ የመጮቻ መኪና ይዘንሎት ታች ብለናል በአዲስ ቴክኖሎጂ የተራቀቀና እጃችሁ ላይ ባሰራችሁት ሰዓት መሳይ እያንዳንዱን እንቅስቃሴያችሁን ተከትሎ የሚነቃነቅ መኪና እንግራ ፊት ኋላ ፍሬን እንደፈለጋችሁ ይቆጣጠሩታል ለማውለቅ እንኳን የምትሳሱለት በዚህ ደግሞ አያበቃም ወብ ኤልኢዲ መብራት ያለው ድምጽ የሚያወጣ ለሽቅድድሞሽ የተዘጋጀ ከጓደኛ ቤተሰቦች ጋር የሚጫወቱበት በዚህም አላበቃም ለየት የሚያደርገው ሪሞት አያስፈልግም በምንልክሎት የእጅ ጌጥ ይቆጣጠሩታል ታዲያ ምን ይጠብቃሉ ዛሬውኑ ደውሉ እና በእጆ ያስገቡ በደስታም ይፈንድቁ ዋጋው ተመጣጣኝ ያላችሁበት ድረስ በነፃ እናደርሳለን አባካቾ ተራጋጎ እስካሁን ድረስ ታይቶ የማይታወቅና አስማቱ ሃያል ሆነው ያተረት አባት ዛሬ ላስተዋውቃችሁ ነው ተራታባት ይህ ታሪክ የተረት አባት በመባል ስለሚታወቅ ታላቅ የሆነ ያስማት ሰው የሚነገር ታሪክ ነው በስሙ ታዋቂ የሆነ ያስማተኛ የተረት አባት አሪያ በመትባል በታሪኳ ታላቅ ነገናና በሆነችው ሀገር ውስጥ የሚኖር አስማተኛ ሰው ነው። በዚህ አሪያዊ በመትባል ሀገር ውስጥ የአስማት ስራ በጣም ታዋቂና የተለመደ በመሆኑ ባላቸው የአስማት ጥበብ በዓለም ላይ ታላቅ ናቸው። በዚህም አስማት ለሁሉም ነገር መፍትሄ ነው ብለው ያስባሉ። ይህ አስማት በአጭር ጊዜ ውስጥ ታዋቂ ሆኗል። ልክ ነህ። እኛ ሰዎች ነን። ለመኖር ደግሞ የአስማት ስራ በጣም አስፈላጊ ነው። እንደምታዩት ጨረቃው አልወጣችም። ስለዚህ ለሚቀጥሉት 3 ወራት ወደ ባህር መሄድና አሳ ማጥመድ አትችሉም። ካልሆነ የባህሩ አምላክ በጣም ይበሳጫል። የባህሩ አምላክ? የእውነት ነው እንዴ? በስዋ የእውነት እየተናገርኩ ነበረ። እንደዚህ አይነት ማስጠንቀቂያ አለማንበብና አለመተግበር ምን ያህል እንደሚጎዳ ታውቃለህ? ይህ ወር ለአሳዎቹ የመራቢያ ወቅት በመሆኑ አሳዎቹ ካልተራቡ ለሚቀጥለው ዓመት በቂ አሳ ምርት አይኖርም። ከኛ በላይ የአሳዎቹ ደህንነት ያሳስበሃል እንዴ? ታዲያ እኛ ምን እንድንበላ ነበረ የጠበቅከው? ከነገርኳቸው እውነታው የበለጠ የባህር አምላክ ያልኳቸው አምነውታል። ግን ሀገሬ ናፍቃኛለች። አውቃለሁ። ይሁን እንጂ እንደዚህ ያለ ስራ ገና አልተጠናቀቀም። ነገ ደግሞ ለእኛ ትልቅ ቀን ይሆናል። ከዚህ ቀጥሎም ስለ እነዚህ የአስማት የተረት አባት የእውነተኛ ማንነት እንመለከታለን። አስማተኛው የተረት አባት ትክክለኛ ስሙ ጁሊያን ሲሆን እዚህ የተገኘውም በስራ ምክንያት ነው። በጦሪያ ውስጥ የሚኖሩ ሁሉም ሰዎች የውሸት በሆነ የአስማተ አፈ ታሪክ በጣም የተታለሉ ህዝቦች ናቸው። በመንገድ ላይ ያለው ትልቅ የሆነ እባብ ሲነድፈኝ ነበረ። ነገር ግን አስማተኛው በመምጣቱ ሕይወቴን አተረፈው። ረዥም እድሜ ለአስማተኛው! ለአስማተኛው ረዥም እድሜ! ሁሉም የጦሪያ ህዝቦች ይህንን የውሸት አስማት ማመን ጀመሩ። በዚህ ምክንያት ጁሊያ ይህንን የውሸት አስማት ሰው ከሀገር ለማስወጣት መሞከር ጀመረ።
አስማተኛው የተረት አባት ወይም ጁሊያ የጦሪያ ልዑልን የወደፊት ንጉስ ነበረ። ልዑል ጁሊያ በጣም ማንበብ የሚያዘወትር በመሆኑ ሁሌም የማንበቢያ ክፍሉ ውስጥ መሆኑን ያዘወትራል። ቼዝ መጫወትም የሚወድ ሲሆን መጽሐፍትን ማንበብ ሙሉ ሰው እንደሚያደርገው እምነት አለው። እዚህ ማንበቢያ ውስጥ የሚገኙ መጽሐፍቶች ከአስማት የበለጠ ኃይል አላቸው። መጽሐፍትን ማንበብ ለዓለም ሁሉ መረዳት ትችላለህ። እንደዚህ ማሰብህ ጥሩ ነው። ነገር ግን ከአባትህ ተቃሪያን የሆነ አስተሳሰብ ስላለህ አባትህን ይህን ቤተ መንግስት እንዳትወርስ ሊያደርግህ ይችላል። ስለዚህ ገንዘብ ከሌለህ ዓለምን መዞር አትችልም። ገንዘብ እውቀት አይደለም፣ እውቀትም አይገዛም። የምታነባቸው መጽሐፎች ግን መግዛት ይችላሉ። ልዑሉ ጁሊያን አባቱን እንደሚያስበው አይነት ልዑል ባለመሆኑ የአካል እንቅስቃሴ ልምምድ በጣም ይጠላል። አዞ በርታ ልዑል። ልዑሉ ስፖርት ብቻ አልነበረም የሚጠላው፣ በየሳምንቱም የሚያደርጉትን ሀገራዊ ስብሰባ መሳተፍ አይወድም ነበረ። ስለ ሰውነታችን አቋም እንጂ ሀገራችን ስላለችበት ችግር አይጨነቁም። የተከበሩ የሀገራችን መሪዎች ናቸው። ስለ ሀገሪቱ ችግር ማሰብና መጨነቅ የባለ አስማተኞች እንጂ የእነሱ ስራ አይደለም። አንተ የወደፊት ንጉስ በመሆን ራስህን ማጠንከርና ሀገርህን እንዴት ማስተካከል እንዳለብህ መማር አለብህ። አንድ ቀን እውነትና ምክንያታዊ ምን እንደሆነ ለመላው ጦሪያ ህዝብ አሳያቸዋለሁ። ከዛ ጊዜ በኋላም ልዑል ጁሊያ ራሱን አስማተኛው የተረት አባት እንደሚሆን በማሰብ ከሀገር ሀገር እየተዘዋወረ ስለ እውነትና ምክንያታዊነት ማስተማር ጀመረ። የአስማተኞች ቋንቋም መናገር ከቻለ እንደሚያምኑት ተረዳ። ጌታዬ፣ የጠፋው ፈረሴ ወዴት እንደሄደ ልትነግረኝ ትችላለህ? ሌቦቹ ቤቱ ውስጥ በመግባት ወርቅና ገንዘብ ያሰረቁ በኋላ የሰረቁትን ለማጓጓዝ ፈረሶቹን ወስደዋቸዋል። በጣም ይገርማል። ይህን ሁሉ እንዴት አወቅ? በጣም ቀላል ነበረ። ወደ ውስጥ ስንገባ የፈረስ ኮቴና የወዳደቁትን ወርቆች አይቼ ነበረ። ስለዚህ ወርቁን ለመውሰድ ፈረሶቹን እንደተጠቀሙ ተረዳው። ከዛ ጊዜ በኋላም የጦሪያ ህዝብ አስማተኛውን የተረት አባት ማመን ጀመሩ። ታዲያ በአንዱ ቀን ሀብል የተባለ ሀገር ውስጥ የአስማቱን በመጠቀም የተሰረቀ የአንገት ጌጥ ፈልጎ እንዲያገኝ ተጠየቀ። በስራው ብዙ ያመኑት ሰዎችም ቢኖሩ የውሸት አስማቱን ያወቁበት ጠላቶቹም አፍርቶ ነበረ። ልዑሉና አልቫ እየተመካከሩ በነበረበት ጊዜ ከውጭ ድምፅ በመስማታቸው ልዑሉን ለማረጋገጥ ወደ ውጭ ሲመለከት ምንም ነገር አልነበረም። ነገ ጠዋት የጠፋውን የአንገት ጌጥ ልጆች ልጆች በጥያቄያችሁ መሰረት ስትፈልጉትን የነበረውን በራሪ ሄሊኮፕተር ይዘንልዎ መጥተናል። የራሱ ቻርጀርና ሪሞት ያለው ይህን የመሰለ ውብ ኤልኢዲ መብራት፣ ሴንሰርና ብዙ ብዙ ቴክኖሎጂዎችን ያካተተ ህፃናት በቀላሉ የሚጫወቱበትና ጉዳት የማያደርስ መዝናኛ በቤት ውስጥ ሆነ ውጪ ብቻውን ሆነ ከቤተሰብ ከጓደኛ ጋር የሚጫወቱበት ይዘዙን፣ ያሉበት እናደርሳለን። በ999 ብቻ ማን እንደሰረቀው የምናውቅ ይሆናል። በቀጣዩ ቀንም የአስማተኛው ተግባር ለማየት ብዙ ሰዎች ተሰባሰቡ። አስማተኛው የተረት አባትን እየጠበቁት ነበረ። ከተሰበሰቡት ውስጥም የጦሪያ ንጉስ ራሱን ሸፍኖ የአስማተኛውን ለማየት ተገኝቶ ነበረ። ሌባው ማን እንደሆነ ልትነግረን ትችላለህ?
ሌባው ማን እንደሆነ አውቃለሁ ነገር ግን ስም መናገር አልችልም በአትላንትናው ሰዓት ሌባውን ለማወቅ አስማት በመጠቀምበት ጊዜ ሌባውን ማወቅ ችያለሁ ሌባውም እግሬ ስር በመውደቅ ምህረት እንዳያደርግለት ይቅርታ ጠይቋል ያተሰረቀው የአንገት ጌጥም ይኸው አስማተኛው የተረታባት በድጋሚ ታምር አሳየን እስካሁንም ውሸት ነው እስካሁንም እያታለልን እንደሆነ ገምቼ ነበረ ይህ ትክክለኛ አንገት ጌጥ አይደለም ይቅርታም አልጠየኩም ልክ ነሽ ሴሮን ምን እየተፈጠረ ነው አስማተኛው የተረታባትም ወደዚያ ቦታ ከመጣቀን ጀምሮ ስትከታተለው እንደነበረ ሴሯን ራሷን እንደሰረቀች ማወቁን አስረዳ። ይህ ትክክለኛ የአንገት ጌጥ አይደለም። እኔም ምንም አይነት የአስማት ኃይል የለኝም። አንተ ልክ እንደ ሴሮን ውሸታም ሳትሆን ሌባ ነህ። አሁኑኑ ወደ እስር ቤት ውሰዱት። በዚህ ጊዜም ጥበቃዎቹ ወደ አስማተኛው የተረታባት ሲጠጉ የሀብል ልዕልት የሆነችው የንግስቷ ልጅ ጁሊያ ለምን እንደዚህ እናደርጋለን? እድል እንሰጠው እና ልናዳምጠው ይገባል። ይህን ሁሉ ለምንድን ነው ያረከው? ልዑል ጁሊያ የኔ ጎበዙ ታታሪ ልጅ አባዬ በጣም ይቅርታ። እኔ ነኝ ይቅርታ መጠየቅ ያለብኝ የኔ ልጅ። በአስማት ስራ በማታለል ሰዎች ምን እንደሚያስፈልጋቸው ማስተዋል አልቻልኩም ነበረ። ለዚች ሀገርም የሚያስፈልጋት ጥሩ ትምህርት፣ ጥሩ የጥበቃ ስርዓት፣ ጥሩ መሪ እንጂ የአስማት ስራ አይደለም። እውነት ተጠቅመህ የሀገሪቱን ችግር ለማስቀረት ችለሃል። በጣም ኮርቼብሃለሁ። ይህን የልዑሉን ታሪክ የሰሙ የጦሪያ ሰዎችም በጣም ደስተኛ በመሆን ልዑሉ ንጉሱን እንዲሆን ደስታቸውን ገለጹ። በንግስና ስነ ስርዓትም ንጉስ ከሆነ በኋላ ከልዕልት ጁሊያ ጋር ፍቅር ጀመሩ። በንግስና ስርዓትም ዘመኑን ትምህርት ቤቶች፣ ለህዝብ አገልግሎት ከፍተኛ የሆኑ ቤተ መጽሐፍት እንዲከፈቱ አረገ። በዚህ ተግባሩም በመላው የጦሪያ ዘንድ ተወዳጅ የሆነ ንጉስ በመሆን ሀገሩን ከንግስት ጁሊያ ጋር በመሆን መምራቱን ቀጠለ። ተረቱ እንደተመቾ ተስፋ እናደርጋለን። አዳዲስ ተረቶች ስንሰራ እንዲደርሶ የደውል ምልክቷን ይጫኑ። እንዲሁም ላይክ፣ ሼር፣ ሰብስክራይብ በማድረግ ድጋፎን ያሳዩ። እናመሰግናለን። ምርጥ ምርጡን ለልጆ አሪፍ መጫወቻ ይዘንለው መተናል። ወደ ሮቦት የሚቀየር መኪና፣ በሪሞት በቀላሉ የሚቆጣጠሩትና አዝናኝ መጫወቻ፣ በቀላሉ ማይሰበር ጠንካራና የራሱ ጭፈራና ጨዋታ ያለው ውብ መጫወቻ። ይደውሉልን፣ ያሉበት ቦታ እናደርሳለን። ዋጋው ኪስ አይጎዳም።